ሰላም ጤና ይስጥልኝ ተመልካቾቻችን ይህ ፕራይም ትንታኔ ነው እንግዲህ ፕራይም ትንታኔ በቅርቡ የተጀመረ ወደ እናንተ የሚደርስ ፕሮግራም ነው ለዛሬ የመረጥንላችሁ ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ቀርበው ለቀረበላቸው ጥያቄዎች ከህዝብ ለተጠየቁ ጥያቄዎች ምላሻቸው ምን ይመስላል እንዲሁም ደግሞ ሌሎችን ጉዳዮች እያነሳ ነው ወደ እናንተ የምናደርስበት ከዓለም አቀፍ ወሬዎቻችን ደግሞ የአሜሪካ ኤሌክሽን አለም አቀፍ እንድንታው ምን ይመስላል ከዚህ ውጭ ደግሞ አዘርባጃን የአርሜኒያን ጉዳይ ደግሞ የተለያዩ ጉዳዮችን አንስተን ከእናንተ ጋር ቆይታ የምናደርግበት ዝግጅት ነው ዘላለም መሉና አሳየናቸው ክፍሌ አብረናችሁ ከእናንተ ጋር ቆይታ እናደርጋለን ከኛ ጋር እንድትቆዩም የአክብሮት ጊዜያችን ነው እንኳን በሰላም መጣሴ እንኳን በሰላም ቆ እንግዲህ ቀደም ብለን እንዳስተዋወቅ ነው ለተመልካቾቻችን የዛሬው ጉዳያችን በዚህ ሳምንት የሚቀርበው የጠቅላይ ሚኒስትሩ በህዝብ ንድራሲዎች ለተነሱላቸው ጥያቄዎች የሰጡትን ማብራሪያ ምን አይነት እንድምታዎች አሉት ከዚህ ጀርባ ያለው ነገር ምንድን ነው በተለያዩ ጉዳዮች ነው ያነሱት ና በኢኮኖሚ አንጻር ምን ይመስላል በሀገሪቱ ወቅታዊ ጉዳዮች ና እነዚህም በተመለከተ እንግዲህ የተዘጋጀንባቸው ጉዳዮች ነው እስኪ ከመጀመሪያውን ጀምር ከሀገር ውስጥ ጉዳይ ናው ጠቅላይ ሚኒስትሩ እንግዲህ ጥቅምት ዘጠኝ ቀን በህዝብ እንደራሴዎች በሀገራዊ ና በወቅታዊ ጉዳዮች ላይ ለቀረበላቸው ጥያቄዎች መልስ ሰጥተዋል እንደው በፓርላማው በእንዳራሴዎቹ ካነሱት ጥያቄዎች ና በህዝብ ተወካዮች ምክር ቤት ከተነሱ ጥያቄዎች መካከል እንግዲህ ጎልቶ የወጣው እንደ ችግር አራት ነገሮችን ማንሳት ይቻላል አንደኛው የአንበጣ መንጋ የኮሮና ቫይረስ ወረርሽኝ የጎርፍ እና ግጭቶች እነሱን አንስተዋል በስፋት ማለት ነው ሶስቱን ስንመለከታቸው የተፈጥሯዊ ናቸው የአንበጣውም የኮሮና ቫይረሱ እንዲሁም የጎርፉ የተከሰተው በሀገሪቱን ተከትሎ ማለት ነው የግጭቱንም ብናየው እሱ እንግዲህ ለየት ያለና የተለያዩ ቡድኖች የተሳተፉበት ትኩረቱም ለየት ያለ መሆኑን ጠቅላይ ሚኒስትሩ አዲስ ነገር የነገሩበት ጉዳይ ነው ከግጭቱ ጋር ተያይዞ በተለይ መተከል ና ከማሽ በተከሰተው ግጭትን በተመለከተና ና ብዙ ሰዎች ላ ካጠፋው ግጭት ጋር በተያዘ አብራሮት ማለት ነው አጠቃላይ እንግዲህ በነዚህ ጉዳዮች ላይ ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል ያነሷቸው ሀሳቦች ምን ይመስላሉ ቁጥሮችም አሉ እነሱስ ምን ይገልጻሉ የሚለውን እየተነተንን ለተመልካቾች የምናደርስ ይሆናል ማለት ነው ስንመለከተው እንግዲህ የአንበጣው ጉዳይ ጎልቶ ወጥቷል እንደ ራሴዎቹ ጥያቄም በስፋት ተነስቷል ጠቅላይ ሚኒስትሩ የሚያነሱት ጉዳይ ነው ወደ 440 የሚሆን ወረዳዊ ተከስቷል አሁን ደግሞ ከጥቅምት ዘጠኝ በኋላ አዳዲስ ወረዳዎችም ዞኖችም ጉዳይ ነው እሱን አይተናልና ግብርና ሚኒስትር በቅርቡ ባወጣው እሳቸው ወደ 420 ሄክታር ብለዋል ወደ 500 ሄክታር መድረሱንም ነው የግብርና ሚኒስትር እያስታወቀ የሚገኘው እንግዲህ በዛ ላይ እንግዲህ ጠቅላይ ሚኒስትሩ ርብርብን ነው የጠየቁት ከዚህ በፊትም አንስተው ነው ነበር ባለፈው ሳምንት ስንገባ የአንበጣውን ጉዳይ በተለየ ሁኔታ አንስተው ነው ነበረ ወደ መሀል ሀገር ከመግባት በፊት የሚደረገውን ረበረብ ና ድጋፍ የምናይበትን ቀጣይም ስንመጣ ይህን ነገር እነጋገርበታለን ብለን ነበረ እሱን አይተን ነበረ እንግዲህ እሳቸው እንዳነሱት በተለይ የሄሊኮፕተሮቹም ኬሚካል የሚረጩት ሄሊኮፕተሮች ጋር ተያይዞ የገጠማቸው ችግርን የእነሱን አቅምንም እያነሱ በኢትዮጵያ እንግዲህ ትላልቅ ቦይንግ አውሮፕላኖች በአለም ላይ አሉ የሚባሉ አውሮፕላኖችን አላት ግን በዚህ በሄሊኮፕተር ረገድ ኬሚካሎችን በሚረጩ ረገድ ግን ብዙም አልሄደችም መስራት እንዳለባት ምልክት ሰጥተውታ አጽኖ ያለፉበት ጉዳይን ተመልክተናል ነገር ግን ምሽት ላይ አንበጣው መንቀሳቀስ አይችልም ጭለማን ተገን በማድረግ ህብረተሰቡ የመረባረብ ስራ ተሰርቶ ኬሚካሉም ከሚያደርገው ትብብር ጎን ለጎን መንግስትም ከሚያደርገው ርብርብ ጎን ለጎን ያ ታክሎበት ከተረባረብን አምስት በመቶ ያህል እንኳን ጉዳት በምርት ላይ ሳያደርስ መከላከል እንችላለን የሚል አንስተዋል ግን የዓለም የምግብና የእርሻ ድርጅት የሚያነሳው ትንበያና ስጋት ደግሞ ከፍተኛ ነው ስጋትን የሚጭር ነው በኢትዮጵያ ውስጥ አጠቃላይ ያለው ዳታን ስንመለከት የፋውን ወደ አንድ ሚሊዮን የሚሆኑ ሰዎች በአመጣው መንጋ ምክንያት በኢትዮጵያ ጉዳት ውስጥ አደጋ ውስጥ ሊዳረጉ ይችላሉ የሚል ትንቢያዎችን እየሰጠ ይገኛል ና ጣው ነው አሁንም አስኪ ነው በዚህ የሚቆምም አይመስልም ማለት ነው መልካም እስኪ ከዚህ አንጻር እንግዲህ መንግስት ሊወስዳቸው የሚችሉ እርምጃዎችን ተናግረዋል ይበልጥ ደግሞ ከኬንያ የሄሊኮፕተር እንደተከራየ ሌሎችም ሀገሮች እንደዚሁ ድጋፍ እንደሚያደርጉ ግን ደግሞ ይህንን የአጣዳፊ ስራ ከመስራት አንጻር ሁሌ እንደዚህ ከሚሆን አገር መዘጋጀት እንዳለበት ትምህርት የሚተወሰድበት ነው ተብሏል ና ከኢኮኖሚ አንጻር ወደ ኢኮኖሚ ዩኒት የኢኮኖሚ ጉዳይ እንደዚሁ ተነስቶ ነበር ኢትዮጵያ በታሪኳ ለመጀመሪያ ጊዜ የመቶ ሰባት ቢሊየን ዶላር ጂዲፒ አስመዝግባለች ማለት ደግሞ ሶስት ትሪሊየን ብር ማለት ነው እንግዲህ የአለም ባንክ ይህንን ልክ ያስቀምጠው አንድ ሀገር ወደ መካከለኛ ገቢ ወይም ደግሞ የመጨረሻዎቹን መካከለኛ ገቢ ደረሰ የሚባለው ከአንድ ከ1 036 ዶላር መጨረሻው እስከ 45 ዶላር ይደርሳል ይላል ኢትዮጵያ ደግሞ አሁን ይህንን እንግዲህ የአጠቃላይ ምርቱ ጂዲፒ 17 ቢሊዮን ዶላር ነው ይህንን ለህዝብ ለአጠቃላይ ህዝባችን ማካፈል ነው ይሄ ማለት ደግሞ አንድ ደርሰናል ማለት ነውና ይሄንንም ቁጥር የተመለከተ መረጃዎች ይወጡ ነው ያለም ባንክ ልኬት ነው በዚህ መሰረት ማለት ነውና የበለጸጉ ሀገሮች ምንላቸው ከስንት እስከ ስንት ነው መካከለኛ ገቢ ያላቸው ሀገሮች እስከ ከስንት እስከ ስንት ነው የመጨረሻ መካከለኛ ገቢ እስከ መካከለኛ ገቢ የሚባለው ላይ ነው አሁን ኢትዮጵያ ልትገኝ ና ከዚህ አንጻር እንግዲህ ሰፋፊ ጉዳቶች ሰፋፊ ችግሮች በዚህ ጊዜ ቢከሰቱም ይህንን ተቋቁሞ ይህንን ልኬት ወይም ደግሞ ይህን ቁጥር ማስመዝገብ የተቻለበት ነው ምክንያቱም ተፈጥሮዊ ቅድም ያልከዋለ የኮሮናዊ የጎርፍ የአንበጣው ተፈጥሯዊ ጉዳይ ነው እንግዲህ ሳናስበ የመጣብን ነው ከዛ ውጭ ያለው ነው የመተከል አካባቢ የተነሳው ትልቁ ችግር ከዚህ በፊትም ሲደጋገም የነበረ ነው ግን እንግዲህ ይህንን ደግሞ ጠቅላይ ሚኒስትሩ የመተከል ጉዳይ ብሄር ግጭት ሳይሆን ከህዳሴው ግድብ ጋር የሚተያያዘበት ጉዳይ አለ እንግዲህ የህዳሴው ግድብ በቤንሻንጉል ጉምዝ ጉባ ወረዳ ይገኛል እና አሁንም ይሄ የመተከል ችግር ወይም ደግሞ የዜጎቹ የተከሰተው መፈናቀል የተከሰተው በዚሁ ክልል በዚህ በመተከል ዞን ነው እና ከዚህ አንጻር የውጭና የውስጥ ጥፋት ኃይሎች ወይም ደግሞ የኢትዮጵያን መልካም ገጽታ ማየት የማይፈልጉ ኃይሎች ይህንን ረብሻ ና ብጥብጥ እንዳስነስቱም ጠቅላይ ሚኒስትሩ የተናገሩበት ጊዜም ነበረ ይሄ የፓርላማ ቆይታቸው ማለት ነው ሌላው የመከላከያ ሰራዊት የሚችለውን ነገር እንዳደረገም የተገለጸበት ጊዜ ይሄው የፓርላማ ውሎ ነበረ የመከላከያ ሰራዊት እንግዲህ በአካባቢው የመንገድ ግንባታዎችና ዝርጋታዎች ስላልነበሩ ወደ ተፈለገው አካባቢ የዜጎች መፈናቀልና ሞት ወደ መጣበት አካባቢ የመከላከያ ሰራዊት ቶሎ ደርሶ ጥፋቱን ሊያስቆም አልቻለም ምክንያቱም ደግሞ የ መኪና መንገድ ስለሌለ ከዛ ውጭ ደግሞ የሳቫና የሚባለው ሳር ወይም በሳቫና አካባቢ የሚበቅለው ሳር ከፍተኛ ረጃጅም ስለነበረ እንግዲህ ወንጀለኞችን ለይቶ መውጣት አልቻለም እና ማህበረሰቡ ተረባርቦ የክልል ጸጥታ አካላትም የመከላከያ ሰራዊትም ተረባርበው ከዚህ መተከል ያለው የዜጎች መፈናቀልና ሞት በተጨማሪ ደግሞ የሁሉም ኢትዮጵያውያኖች አይን ያረፈበት የህዳሴውን ግድብ መጠበቅ እንዳለብን አሁንም ግጭቶች ተባብሰው ሊቀጥሉ ይችላሉ የሚሉም ጥቅጥቆማዎች መጥተዋል ምክንያቱም ከዚህ በፊትም እንደሰማ ነው ጉሙዝ ክልል ወይም ደግሞ ህዳሴ ግድብ ያለበት አካባቢ የአየር በረራም እንዳይ የ የኢትዮጵያ መንግስት ከልክሎ ነበረ ያንን ስናስበው የተከለከለበት ምክንያት የግድብ ግንባታው እንዳይስተጓጎል ከማድረግ አንጻር ነው አለ የውጭ ሀገራት ወይም ደግሞ በውጭ ያሉ ጠላቶችም በሀገር ውስጥ ያሉ ጠላቶችን ጥቃት እንዳይፈጽሙበት በማሰብ ነው እና አሁንም የዚሁ የመተከል ጉዳይ በዚሁ ክልል ላይ የተከሰተ ነው አዎ እንግዲህ ለየት ያለና የተለየ በፓርላማው ጠቅላይ ሚኒስትሩ ከነገሩን ጉዳዮች ቅደም ሲል ያነሳው በቤንሻንጉል ጉሙዝ በተደጋጋሚ ግጭቶች ሲከሰቱ እንመለከታለን በዚህ አመት ሆነ እንጂ አምናም እንግዲህ በተደጋጋሚ ግጭቶች ውስጥ ያለፈች ኢትዮጵያ በተለያዩ ምክንያቶች በሚነሱ ማንነት ተኮር ጥቃቶች ሲሰነዘሩ በተለያዩ አካባቢዎች እንመለከታለን በዘላቂነት እንግዲህ እነዚህን ችግሮችን የመቅረብ ስራ በስፋት መሰራት አለበት አሁን የዛ የቤንሻንጉል ጉሙዝ ደግሞ ለየት የሚያደርገው መንገድን በመዝጋት በዛ አካባቢ ያለውን ሰላም ማደፍረስ ወደ ለየለት ብጥብጥ እንዲያምራ በማድረግ የግድቡ ግንባታን ማስተጓጎል ስራ ለመስራት ያለሙ ይመስላል እንግዲህ የግድቡ ግንባታን ስንመለከት አብዛኛው ስራ የሚሰራው ዘንድሮ ነው አምና ወደ 49 ሜትሪክ ኩብ የሚሆን ውሃ ነያዝ ነው ዘንድሮ ደግሞ 13 ቢሊየን ኪቢክ ሜትር የሚሆን ውሃ እንይዛለን ብለን ነው ለዚህ የሚያገለግል የግድቡ ግንባታ ወደ ላይ የመገንባት ቁመቱን የመጨመር ስራ በስፋት ይሰራል ሁለት ተርባይኖች ውሃ ማመንጨት ይጀምራሉ ዘንድሮ እና ከፍተኛ ስራ ነው ከኛ የሚጠብቀው ዘንድሮ እና ይህንን ህልም ለማጨናገፍ ስራ ለማጨናገፍ ያለመና ሰፊ ስራዎች እንደሚሰሩ ይታወቃል እና ወሳኙ ምራፍ ካሁን በኋላ ያለው ዘንድሮ የሚሰራው ስራ ነው ዘንድሮ ኤሌክትሪክ ይመነጫል ውሃ ይያዛል በተደጋጋ እነዚህ ስራዎች የሚሰሩ ስለሆነ ያንን ለማስተጓጉል ያለመ መሆኑን ነው እንግዲህ ጠቅላይ ሚኒስትሩ የነገሩን ጥሩ ነገሩ እንግዲህ አሁን ላይ በተደጋጋሚ የሚከሰቱ ችግሮችን በዛ አካባቢ በዘላቂነት ለመቅረፍ ህብረተሰቡን በራሱ ጸጥታውን እንዲጠብቅ የማድረግ ሚሊሻዎችን የማሰልጠን ህብረተሰቡ በንቃት አካባቢ እንዲከታተል የማድረግ ስራ ተጀምሯል በዛ አካባቢ ላይ ማለት ነው ይህ ጥሩ ነገር ነው መንግስትና ህብረተሰቡ ችግር ከመድረሱ በኋላ ከመሄድ መጀመሪያ አስቀድሞ የመከላከል ስራዎች በስፋት መሰራት እንዳለባቸው አንድ ማሳያ ሆነው የሚቀርብ ጉዳይ መሆኑን ነው እንግዲህ ይሄ ከመተከል ዞን የተከሰተው ችግር ጋር ተያይዞ የሚያሳየን ማለት ነው ወደ ኢኮኖሚ ጉዳይ ስንመለስ እንግዲህ ቀደም ሲል አንተ የሚያነሳው ስድስት ነጥብ አንድ በመቶ የኢትዮጵያ የጂዲፒ አጠቃላይ እድገት አስመዝግባለች ብለናል ይሄ ማለት ምንድን ነው የሚለው ነው ወደ እያንዳንዱ ኪስ ገብቷለ ወደ ማህበረሰቡ ህይወትን ቀይረዋለሁ እድገቱ የሚለው ሌላ መለኪያ ነው የማህበረሰብ ተጠቃሚነት ሶሻል ዌልፌር የምንለው ሌሎች ኢንዴክሶች አሉ በእነሱ የሚለካበት ነው ከእድገቱ ጋር ተያይዞ እንግዲህ እና ይምኤፍ ወርልድ ባንክ ኢትዮጵያ ያወጣችውን ሪፖርት አይቀበሉትም ዘንድሮም እንግዲህ በተቃራኒ ነው የቆሙት እነ አይምኤፍ እና ወርልድ ባንክ ወደ 19 ወደዛ ገደማ የሚሆን እድገት አስመዘግባላችሁ ብለው ነው ግምት የሰጡን እኛ ግን መንግስት እንዳረጋገጠው ስድስት ነጥብ አንድ በመቶ ነው እድገት በሀገሪቱ የተመዘገበው በዚህ ላይ እንግዲህ አንዳንድ ባለማዎች አስተየታቸውም ሲሰጡ ነበረ በኢትዮጵያ ኢኮኖሚ ውስጥ አሉ ከሚባሉት መካከል ዶክተር ቆስጦንጢኒዎስ እንግዲህ ከአዲስ ዘመን ጋር ቆይታ አድርገው ነበረ በዚህ ጉዳይ የኢትዮጵያ መንግስት የሚያወጣው ሪፖርት ና የአይምኤፍ ወርልድ ባንክ የሚያወጡት ሪፖርት አልተገናኘም ይህን ጉዳይ እንዴት ያውታል የሚል ጥያቄ ቀርቦላቸው ነበረ እሳቸው ያሉት እንግዲህ በጥናት ላይ የተመሰረተ ነው የኢትዮጵያ መንግስትም የራሱን ጥናት አጥንቶ ነው የሚያቀርበው አይምኤፍ እና ወርልድ ባንክም የራሳቸውን ጥናት አቅርበው ሁለቱ በተመሳሳይ ላያቀርቡ ይችላሉ ላይመሳሰልም ይችላል ነገር ግን መቀበሉ ይሻላል የሚል ሀሳቦችን ነው የሰጡት እንደ ምክንያት ያነሱት ግን የአለም ኢኮኖሚ በከፍተኛ ደረጃ ውድቀት አጋጥሞታል በኮሮና ቫይረስ ምክንያት የኢትዮጵያ ኢኮኖሚ ስንመለከት ደግሞ በግብርና ላይ ነው ያተኩረው አብዛኛው ማለት ይቻላል በኮሮና ምክንያት የግብርና ሴክተር አልተስተጓጎለም ሌላው ሰርቪስ ነው አገልግሎት የምንለው ሴክተር እሱም ከመንገራገጭ አንዳንድ ችግሮች ከመፈጠር ባለፈ በጥሩ ጎኑ እየሄደ ይገኛል ትላልቅ ተቋማት እንደ ኢትዮጵያ አየር መንገድ አገልግሎት የሚሰጡ ተቋማት እነሱ ላይ ጫና ቢፈጥርም ሌሎቹ ግን በተለመደው መንገድ መሄዳቸው ከማኑፋክቸሪንግ ሴክተሩ የወጣ ኢኮኖሚ ኢትዮጵያ መከተሏ እድገቱን እንድታስመዘግብ አድርጎታል የሚል ሀሳብ ነው የሰጡት ነገር ግን ካፒታልን ከማሳደግ አንጻር አሁንም ሰፊ ስራዎች መሰራት እንዳለባቸው ነው እሳቸውም የሚጠቅሱት ማለት ነው እውነት ነው አሴ እንግዲህ ለማጠቃለል ያህል ሁለት ነገሮች ላንሳና ሌሎች ደግሞ አንተ የቀሩ ካሉ በኢኮኖሚው ዘርፍ ላይ እንደሁ እናወረዋለን የጠቅላይ ሚኒስትሩ በ ፓርላማ ተገኝተው ያሉት ነገር ነበር ይሄ ከፓርላማው የሰጣችሁኝ ገንዘብ ልክ ቁጥሩና ጠይቁኝ አይነት ነገር ያለው ድባብ ተናግረዋል ከዚህ ውጭ ግን የት ሚዲያ መጣወትን ገንዘብ የመቆጣጠር ምንም ስልጣን የላችሁም አይነት ነገር ተናግረዋል እውነት ነው እሳቸው እንግዲህ የሸገር ፓርክን ሲጀምሩት ከተለያዩ ተቋማት ከተለያዩ ግለሰቦች ና የመንግስታት የተቀበሉት በርካታ ገንዘብ ነበረ እሱንም ስራ ላይ ያውለው ለ10 ሰዎች የሚጠጋ የስራ ዘርፍ እንዳስገኙላቸው ስርአቶችን ከ መቶ እስከ መቶ የሚጠበቁ ደግሞ እንጨ ተሸካሚ የነበሩ እናቶችን የጥሩ ቋሚ ስራ እንደሰጧቸው በዚህ በሸገር ፓርክ ያየንበት ሁኔታ አለ ግን የጠቅላይ ሚኒስትሩ ንግግር እንግዲህ የተጀመረው ትናንትና ቤተመንግስት ስናደስ ቤተመንግስት ለምን አደሳችሁ ከዛ በኋላ ደግሞ ሸገርን ስናደስ ለምን ሸገርን ከዛ በኋላ ሀገር እንገነባለን ስንል ለምን ሀገር ብቻ እኛን ቀረም ወደ ምስራቅ አፍሪካ እንሄዳለን የሚሉት ንግግርም ነበር እና ከዚህ አንጻር ጠቅላይ ሚኒስትሩ እነዚህን ፕሮጀክቶች ያስጀመሩት በግል ተነሳሽነት ነው በግል ተነሳሽነት ብቻ ሳይሆን ደግሞ ያስጀመሩትም ራሳቸው ጠይቀውም ይሁን ስጦታ መልክ የተቀበሏቸውን ገንዘቦች ወደ መሬት ላይ በማውረድ ለብዙዎቹ የስራ ድል የፈጠሩበትም ሁኔታ እናቃለን ከቤተ መንግስት ተነስተን ሸገር ፓርክ ሸገር ፓርክ እንጠጡ አሁን ደግሞ የሀገር ገበታ ገበታ ለሀገር የሚልም ፕሮጀክት ትልቅ መጥተዋል ና ገበታ ለሀገር ብቻ አይደለም እንግዲህ ወደ ምስራቅ አፍሪካ ምንሄዳለን ሶማሊያም ልንጠብቅ እንችላለን ሌላ ገበታ ኬንያ ልንጠብቅ እንችላለን አይነት እንድንታን ነው እና ሰውየው ወይም ደግሞ ጠቅላይ ሚኒስትራችን የሚፈልጉት በምስራቅ አፍሪካ ላይ እንዲታይ የሚፈለገው ኢንተግሬሽን አለ እሱም ከሀገር ጀምሮ ወደላይ እድገቱ ይመጣል ይመጣል ግን በፓርላማ የተናገሩ ደግሞ ይሄ ገንዘብ ልትቆጣጠሩኝ አችሉም ማለትስ ምን ይመስልል ቢያንስ ቢያንስ እንግዲህ በዚህ ንግግራቸው ተቃውሞ እየቀረበባቸው ነው ወይም ደግሞ በተለያየ አተያይም ይሄ ጉዳይ አንድ ጠቅላይ ሚኒስትር ሊመራ የሚችለው ትልቁ ስልጣን ባለቤት የሀገሪቱ ፓርላማ ወይም ደግሞ የህዝብ እንደራሲዎች ናቸው እና የህዝብ እንደራሲ ካልተቆጣጠረ ማን ይቆጣጠሯል አይነት ነገር ነው የተለያዩ ሀገራት ተሞክሮዎች አሉ ይህ ማንሳት እንችላለን የተለያዩ ሀገሮች ገደብ አለው የስጦታ ኢንስቲቱትም አለው ተቃውምም አለው የመሪዎችን ስጦታ ሲቀበል በምን ያህል ደረጃ መቀበል እንዳለባቸው እና ከዛ አንጻር ማውራት እንችላለን እንግዲህ እሱ እንግዲህ በማዕቀፍ ከማዘጋጀት በኢትዮጵያ ውስጥ እንግዲህ የሚመጡ እርዳታዎችን ድጋፎችን በተመለከተ በሀገሪቱ የምትመራበት ህጎች አሉ የድጋፍ ስምምነቶች ሲደረጉ ብድር ሲሰጡ ያው የህዝብ እንደራሴ ነው የሚያጸድቀው የህዝብ ተወካዮች ምክር ቤት አጽድቆ ነው ወደ ስራ የሚያመጣው ይሄኛው እንግዲህ በራስ ትነሳሽነት የመጣ ወደ ልማት የሚውል ስራዎች የሚደረጉበት ነው እንዲህም ይሁን ግን ማዕቀፍ አዘጋጅቶ ወደዛ እንዲገቡ የማድረጉ ነገር ጥሩ ይመስላል ማለት በቀጣይነት ላለው ስራ ለሚሰሩ ስራዎች አበረታች ለማድረግ እና ቀጣይነት ያለው የልማት ስራዎች መተማመንም ለመፍጠር ከብዙ ጋር በሚደረገው ጥረት ውስጥ ወደዛ ማዕቀፍ የመምራቱ ነገር ጥሩ ይመስላል እና ያንን ህግ ተከትሎ ነው እነዚህ ነገሮችን መፈጸም ያለባቸው የሚመጡ ድጋፎችም ስጦታዎችም ወደ ፓርላማ ወደ ህዝብ ተወካዮች ምክር ቤት ሄደው ጸድቀው ለፕሮጀክቶቹ ሲውሉ ከዛ በኋላ የመገምገሙ ነገር ይመጣልና በዚህ ረገድ የሚታይ ነው ጠቅላይ ሚኒስትሩ ግን መናገር የፈለጉን ነገር አለ ይህንን በግል የተሰጠኝን ለስራ ላይ ያዋልኩትን ገንዘብ ከመጠየቅ ይልቅ ይሄ ፓርላማ ደግሞ ሊሰራቸው የሚችሉ ሰፋፊ ስራዎች አሉ እነዛን ነገሮችስ እንደሰጣችሁ ቆጥራችሁ ትረከባላችሁ ወይ የሚለውንም ሁኔታ አስገንዝበዋል ለዛ ለፓርላማ ብዬ ነው ማስበው ምክንያቱም ይሄ በግለሰብ ያመጣው ገንዘብ ብቻ ሳይሆን እንደ ሀገር የሚመደብ ትላልቅ በጀቶች አሉ ለክልልም የስራ ማስኬጃም የኢኮኖሚ በጀቶች አሉ ትላልቅ በጀቶች ና ከዚህ አንጻር እነዛን ቆጥራችሁ ይሰጣችኋል ያላቸውን ነገሮች እስት ቆጥራላችሁ ወይ ስትቀበሉ ተሰርቷል ወይ መሬት ላይ ይወርዳሉ ወይ የሚለውንም ጥያቄ አብዙ ነው ቁጥጥርና የክትትል ስራው የህዝብ ተወካዮች ምክር ቤት ያሉ አባላት የበደቡትን በጀት ምን እንደደረሰ ምን ላይ እንደዋለ ስናዩ እንግዲህ በርካታ ፕሮጀክቶች የተመደበላቸው ብር አልቆ ፕሮጀክቶችም ሳይ ቀቁ ቀርተው ብዙ ችግሮች ሲደርሱባቸው እንመለከታለን ያ የመጣው የህዝብ ተወካዮች ምክር ቤት አባላት የተሰጣቸውን ሀላፊነት ከግምት ውስጥ በማስገባት የመቆጣጠር የመከታተል ተጠያቂነትን የማስፈን ብዙ ጊዜ እንግዲህ የበጀት ጉለቶችን ያቀርባል ፌዴራል ኦዲቱ በዚኛው መስሪያ ቤት ላይ ይህና ያለ ጉለት ተስተውሏል እንዲ አይነት ችግሮች ተከስተዋል ይባላል ሪፖርቱ ይቀርባል እርምጃ ሲወሰድ አንመለከትም በግለሰብ ደረጃ በመስሪያ ቤት ደረጃ መጠየቅ ያለባቸው ሰዎችን ሲጠየቁ አንመለከትም እና ያ ነገር አሁን ተቀይሮ አክቲቭ የሆነ በጣም በትጋት የሚሰሩ በንቃት የሚከታተሉ የህዝብ ተወካዮች ያስፈልጉናል ና ስለ መብታችን የሚከራከሩ በዛ ውስጥ ቁጭ ብሎ ያስፈልጉናል ና ያ ነገር መበረታታት ያለበት ጉዳይ ነው እንግዲህ በአፍሪካም ሌሎች ተሞክሮዎችን ማንሳት እንችላለን የጃኮቭ ዙማ ከሀገሪቱ እንደራሴ እንደራሴ ምክር ቤት መባረር ወይም ደግሞ ከሀገሪቱ ላይ ስልጣን ላይ መወገድም ይሄው የስልጣንን የመጠቀም ሁኔታ ነው በተለይ ደግሞ የሚታወቀው ከህንዶች ጋር ያላቸው ግንኙነት የስጦታ በስጦታ የተነሳ ነው የሳቸውን የስልጣን እርከን ወደ ታሽ ዝቅ ያደርገውና ሌላው መሪ የመጡት ከዚህ አንጻር አገራችንም እንደዚህ አይነት ነገሮችን በኢንስቲትዩት የምትቆጣጠርበት ነገር ቢሰራ ጥሩ ነው እንላለን አዎ እሱ ነገር በጣም ሊሰመርበት የሚገባ ጉዳይ መሆን አለበት ማለት ነው ከህዝብ ተወካዮች ምክር ቤት ጥቅምት ዘጠኝ ካቀረቡት የፓርላማ የህዝብ ተወካዮች ምክር ቤት ካቀረቡት ጉዳዮች እነዚህ እንግዲህ ጎልተው የወጡ ናቸው ከፋይናንሱ ጋር ተያይዞም ሌላው ያቀረቡት እንግዲህ መሻሻል መደረጉን ባንኮች እስከ አንድ ትሪሊየን የሚሆን ገንዘብ ለመጀመሪያ ጊዜ ሰብስበሉ በኢትዮጵያ ውስጥ ያ ማለት ደግሞ የባንኮች ያበድራሉ ማለት ነው አሁን የማበደር አቅማቸው ይጨምራል ኢንቬስትመንቱ ይጨምራል ሲያበድሩ ደግሞ በዛው ረገድ የስራ አድል ኢንቨስትመንት በጨምረ ቁጥር ትኩረት የሚሰጠው ጉዳይ ነው ነገር ግን ቀጥታ ኢንቨስትመንትን ከውጭ የመሳብ ደህንነትን ጸጥታን የማረጋገጡ ጉዳይ ትኩረት ተደርጎበት ከውጭ ኢንቨስተሮችን ካልሳብን በኢትዮጵያ ባንኮች ብቻ ብድር ወስደን የምንንቀሳቀስ ከሆነ ባለፉት አመታት የገጠሙንን የጋምቤላ ማንሳት ይቻላል የእርሻ ልማቶችን የቤንሻንጉል ጉሙዝ እንደዚህ ሰፊ ሰፊ የእርሻ ልማቶች ለባንኮች ብድር ሰጥተው ነገር ግን ብሩም ሳይመለስ መሬቱም ሳይታረስ ችግር እየገጠመ ነው እና አቅም ያላቸውን የውጭ ኢንቨስተሮችን የመሳብ ስራ መሰራት አለበት ብሩ ጨምረ ኢንቨስትመንቱ ወጣ ከተባለ ደግሞ በዛው ረገድ የዋጋ ግሽበት ይመጣል ብር በሰው እጅ በመጣ ቁጥር የዋጋ ግሽበቱ እየጨምረ ይመጣል እሱ ነገርም ሊታሰብበት የሚገባ ጉዳይ ነው ጥሩ ነገሩ እንግዲህ የምርት ጊዜ ነው መጪው ጊዜ እሱን የማካካስ ና ምርትን በአግባቡ የመሰብሰቡ ስራ ከተሰራ የዋጋ ግሽበቱንም ሊቀንሰው ይችላል ትኩረት የሚደረግባቸውና ተሰና ስለው የሚሄዱ ጉዳዮች መሆናቸውን በፓርላማው ተነስቷል ማለት ነው መልካም እንግዲህ ጠቅላይ ሚኒስትሩ በፓርላማ ተገኝተው ከህዝብ እንደረሰ የቀረብላቸውን ጥያቄ በተወሰነ ደረጃ ያየነው ኢኮኖሚው ላይ ነው እንግዲህ ወደ ሌላኛው ጉዳይ እንግባ ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት ፕራይም ነው ፕራይም ትንታኔ አሁንም አላለቀም አሁን ደግሞ ከውጭ ሀገር ያገኝናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን እንግዲህ ሳምንትም የጀምርነው ነው የአሜሪካ ጉዳይ ነው አሁንም የሚቀጥለው የአሜሪካ ምርጫ ዛሬ ዘጠኝ ቀን ነው የቀረው በሚቀጥለው አንድ ሳምንት በኋላ ማክሰኞ ለት ነው የሚውለው እና ዘጠኝ ቀናት ነው የቀረው ፍክክሩ ጦፏል የመጨረሻውን የቴሌቪዥን ክርክር አድርገዋል ሁለቱ መሪዎች ብዙም ባይስብም ብዙ ሰዎች በጉጉት የሚከታተሉት አይደለም ዘለፋ የበዛበት የዶናልድ ትራምፕ በመሀል የማቆራረጥ የበዛበት የመንቋቆር ክርክር ነበር ያደረጉት በመጨረሻው ክርክርም ብዙ ጊዜ የአሜሪካ ፕሬዝዳንታዊ ምርጫ እንግዲህ ክርክሮቹ ማርሽ ቀያሪ የሚሆኑበት ከክርክሩ በኋላ የተጠበቀው ውጤት የማይገኝበት ውጤቱም የሚቀንስ የአንዱ ከፍ የሚልበት ከክርክሩ በኋላ እንደዛ አይነት ነገሮችን ነበር የምንመለከተው ያ ነገር ዘንድሮ እያየን አደለንም እንግዲህ ዛሬ ግን የምንመለከተው የአሜሪካ ምርጫ በሌሎች ላይ በሌሎች ሀገራት ላይ የሚያደርሰውን ጫና የአሜሪካ ምርጫ ነው ወይስ የአለም ምርጫ ነው እስከሚያስብል ድረስ እንግዲህ የአሜሪካ ምርጫ በሌሎች ላይ ጫና ያሳድራል ሀገራትም የሚከታተሉት ነው በስፋት ይህንን የአሜሪካ ምርጫ ና ከአፍሪካ ጀምረን ሌሎች ሀገራት ምርጫውን እንዴት ይከታተላሉ የሚለውን እንመለከታለን ከአፍሪካ ስንጀምር እንደው እንደ መግቢያ አዎ አፍሪካ አፍሪካን የአፍሪካ ሀገራት በጣም ነው ምርጫውን የሚከታተሉት እንደውም የፕሬዝዳንት ክርክሮችን በቀጥታ የሚያስተላልፉ ሀገራት አሉ በቴሌቪዥናቸው ቴሌቪዥናቸው በጉጉት የሚጠብቁ ሀገሮች አሉ ዩጋንዳ ኬንያ እንደ ራሳቸው ሀገር ምርጫ ነው የሚከታተሏቸው ለምሳሌ ኬንያ በቀጥታ ታስተላልፋለች ፕሬዝዳንሻል ክርክሩን የሁለቱ የቴሌቪዥን ክርክር የሚያደርጉትን በቀጥታ በሀገሪቱ ቴሌቪዥን ይሄ ምን ያህል ቅርበት እንዳለው የአሜሪካ ምርጫ ለአፍሪካውያን የሚያሳየው ነው እንግዲህ አፍሪካ ምርጫውን እንዴት እየተቀበለች ነው የሚለውን ጉዳዮችን እንመልከት መልካም እንግዲህ ትራምፕ እንግዲህ ለመጀመሪያ ጊዜ በአሜሪካን የፕሬዚዳንት ታሪክ በተለይ ደግሞ ከቀረበው ዘመን አንጻር በአራት ዓመት ቆይታቸው አንድም የአፍሪካ ሀገር እስካሁን ያልሄዱ ያልጎበኙ መሪ ትራምፕ ናቸው እንግዲህ ሁለተኛውን የምርጫ ዘመቻ ና ሁለተኛውን ጊዜ ይጠብቃሉ አይጠብቁም እሱ ሌላ ጉዳይ ነው ትራምፕ ከአፍሪካ አንጻር የሚከተሏቸው ፖሊሲዎችም አፍሪካኖችን ያስቀየመ ነው በተለይ ደግሞ የአሜሪካ ጥቁር ደህንነትን አያያዝ ብላክ ላይቭስ ማተር ያንን ማየት እንችላለን ብዙ አፍሪካኖችን ያስኮረፈ ጉዳይ ነው ከዛ ውጭ ደግሞ በአፍሪካ ሀገራት የሚገኙ በድህንነታቸው ወይም ደግሞ የገቢያቸው የቀነሰ ተብለው ባን የተደረጉም ወደ አሜሪካ እንዳይገቡ የሚተደረጉ የአፍሪካ ሀገራትንም እናስታውሳለን ከዚህ ደግሞ አፍሪካ ከአሜሪካ ተማሪዎች ጋር የትኞቹ ይሻሏታል የሚለውን ካየን ደግሞ የሪፐብሊካንን ዲሞክራትን ካነሳን የዲሞክራቶች መሪዎች ወደ አፍሪካ ጋር ያላቸው ቁርኝት ከፍተኛ ነው የእርዳታውም በትምህርት ፖሊሲያቸውም በአጠቃላይ በአፍሪካ ላይ የሚይዟቸው ፖሊሲዎች የዲሞክራቶችን ማንሳት ይቻላል የክሊንተንን የኦባማንን ዘመን ማንሳት እንችላለን እና ይሄንን ስናይ እንግዲህ አፍሪካ ከትራምፕ የምጠብቀው በሀገራቱ በሀገራቱ መካከል ያለው የንግድ ባላንስን ማየት እንችላለን በትራምፕ በኦባማ ጊዜ ከቀረጥ ነፃ እንዲገቡ ከአፍሪካ የተፈቀዱ ምርቶች በትራምፕ ጊዜ የቀሩበት ሁኔታ አለ የፓወር አፍሪካንን ማንሳት እንችላለን ከዚህ ከዚህ አንጻር ብዙዎቹ የአፍሪካ ሀገሮች የዲሞክራት መሪዎች ቢመጡ ይመርጣሉ ጥቁሮቹ ምንም ጥርጥር የለም እንግዲህ ሪፐብሊካን ሳይሆን የዲሞክራት ደጋፊዎች ናቸው ብዙ ጊዜ ጀምሮ ማለት ነው ዘንድሮ ደግሞ ይሄን ሰፋ የሚያደረግ ነገር ተከስቷል በአሜሪካ የተከሰተ የጥቁሮች መብት እንቅስቃሴን በተመለከተ ከፋፋይ እና ዘረኛ ፕሬዝዳንት ናቸው በሚል ፕሬዝዳንት ዶናልድ ትራምፕ ሲተቹ ነበር እና ይህንም ተከትሎ ሰፋ ያለ የአፍሪካን እንግዲህ የጆ ባይደን ደጋፊ ሆነው ይቀርባሉ ማለት ነው 50 ሴንት ግን የትራምፕ ደጋፊ ነ ብለል ብዙዎችን እያነጋገረ የሚገኝ ነው እሱ እንግዲህ የጥቁሮች ተምሳሌትም ይደረጋል በሙዚቃው ዘርፍ ነገር ግን የታክስ የሚከተሉት የታክስ ፖሊሲ የዶናልድ ትራምፕ ለኔ ይጠቅመኛል ጥቁሮችም ትራምፕን መደገፍ አለባቸው እያለ አስተየት ሲሰጥ ተመልክይቸዋለው ነገር ግን ሆነም ቀረም በአፍሪካ ላይ የምትከተላቸው ፖሊሲዎች አሉ አሜሪካ አንድ አራት የሚሆኑት አሉ አንደኛው የኢኮኖሚ ጉዳይ ነው ሁለተኛ የተቋማትን አቅም የመገንባት ስራዎችን ታከናውላለች ጤናው ላይ ደግሞ የኤችይቪ የወባ አሁን ደግሞ የኮሮና ቫይረስ ላይ ትኩረት ታደርጋለች እነዚህ ስራዎችን ነው የምንሰራው ለእነዚህ የሚያግዙ ደግሞ ፕሮጀክቶች አሉ ቀደም እንዳነሳ አገው አለ ፓወር አፍሪካ ፕሮጀክቶቹ ግን አንዱ ፕሬዝዳንት በመጣ ቁጥር ሊያቋረጣቸው ይችላል ምንም ዋስትና የለም ለዚህም ሲሉ ነው አፍሪካ ለእነሱ የሚበጃቸውን የሚደግፉት ዘንድሮ እንግዲህ ጆ ባይደን እንዲያሸንፍላቸው ይፈልጋሉ ነገር ግን የጥቁሮችን ብቻ ድጋፍ በማግኘት ደግሞ የአሜሪካ ምርጫን ማሸነፍ አችልም የነጮቹንም ድጋፍ ይህንን ያቁታል ዶናልድ ትራምፕም የጥቁሮችን ድጋፍ ወደ ጎን የተውት ይመስላል በጥቁሮች ብቻ ማሸነፍ ስለማችል የአሜሪካ ምርጫን ማለት ነው ብዙ ጊዜ ትችት ይሰነዘርባቸዋል እሳቸውም የሚሰነዝሩት ትችት አለ አፍሪካን የተመለከተ ትችትም ሲሰነዝሩ በቀጥታ ነበረ ለዛ እንኳን ማስተባበያ አይሰጡም ይህ የሆነው ምንድነው የጥቁሮችን ብቻ ድምፅን በማግኘት ምርጫውን ማሸነፍ እንደማችል ስለሚያውቁ የነጮቹን የሀብታሞቹን ድምፅ ለማግኘት ነው ከፍተኛ ጥረት የሚያደርጉት ጆ ባይደንስ የነጮቹን ያገኛሉ የሚለው ጥያቄ ስለሚገባ በዚህ መንገድ ነው እንግዲህ አፍሪካ ተሟሙቋል ጉዳዩ ከኢትዮጵያ ጋርም ማያዝ ይቻላል ዶናልድ ትራምፕን አቋም የባይደንን አቋም ማያያዝ ይቻላል ከምርጫው ጋር ተያይዞ አዎ እንግዲህ ትራምፕ ባለፉት አራት አመታት ከኢትዮጵያ ጋር ያለው ሰጣገባ በሚመስል መልኩ እንግዲህ ከግብጽ ጋር ነው እኛ ጉዳያችን የምናያይዘው በተለይ ደግሞ የህዳሴው ግድብ አለ በህዳሴው ግድብ ላይ እጅ ጠምዝዘው ወደ ዋሽንግተን ስምነቱን ድርድሩን ለማካሄድ ያደረጉት ሙከራ አለ ከዛ ውጭ ደግሞ ባለፈው ማንስተነዋል የአልሲሲ መንግስት ለትራምፕ የምርጫ ቅስቀሳ 2016 ላይ የ10 ሚሊየን ዶ ዶላር ድጋፍ አድርጋለች ግብጽ እንደ መንግስት ይህም ኢንቨስቲጌት እየተደረገበት ነው ምርመራ ላይ ነው በእርግጥ ይፋ አልወጣም ከዚህ አንጻር ግብጽና አሜሪካ ያላቸው ቁርኝት በእርግጥ በቀጠናው ላይ ያላት ሰሚነት ግብጽ ከፍ ቢልም ኢትዮጵያም ከአሜሪካ ጋር በታሪክ እንደምናቀው የቃኛው ሻለቃን ማንሳት እንችላለን የኢትዮ ሶማሊያ ጦርነት ማንሳት እንችላለን የነበረ ወዳጅነት ጥሩ ነበር ከዛ በኋላም እስከ ባራክ ኦባማም ጊዜም እንደዚሁ የተሻለ ነበር በትራምፕ ዘመን ደግሞ የመጣው ግብጽን አብልጦ በግልጽ ኢትዮጵያን ደግሞ ገሸሽ ማድረግ ከቀጠናው ተገዳዳሪነት ማሳነስ ይህን ይህን የምናይበት ሁኔታ አለ እንግዲህ በግልጽ አንደኛ ስለ ጉዳዩም ያልገባቸው መሪ በአሜሪካ ታሪክ ውስጥ ካሉ ትራምፕ ናቸው ብዬ ነው ማስበው ምክንያቱም ስለ አባይ ግድብ ስለ ውሃ አጠቃቀም ትናንት ከትናንቱ ዲያ ስለ 1929 የግብጽ የሱዳን ስምምነት ይህ ሁሉ ሳያውቁት ነው ጉዳዩን እና በቸልተኝነት ወይም ደግሞ በቀላሉ ነገሮችን ለማርገብ የሞከሩበትም ሂደት ኢትዮጵያኖችን ያስቀየመ ጉዳይ ነበረ ከትራምፕ አንጻር እኔም ሆነ ሌሎች ኢትዮጵያኖች በብዛት ብዬ የማስበው የዲሞክራትን ወደ ስልጣን መንበር መምጣትን ይፈልጋሉ ብዬ ያስባለሁ ምንም የሚያቅማም አይደለም ግብፅን ይዘዋል ግብፅን እንግዲህ በምክንያት ነው ቀደም ሲል እንዳልከው የአረቡን ሀገር ለመያዝ ግብፅን መያዝ ነበረ እንደ አንድ ስትራቴጂ ሲጠቀሙበት በእስራኤልም የጀመሩት ከሌሎች ሀገር አስጋር ያላትን ግንኙነት ወደ ቀድሞ የመመለስ ጤናማ የማድረግ ስራን ታግዘኛለች እስራኤል ላይ ፍልስጤም ላይ የሚሰሩትን ስራ ግብፅ በዋናነት ደጋፊ ሆና በመቅረቧ ግብፅን የማቅረብ ስራ ሲሰሩ ቆይቷል እንግዲህ ግብፅ በቀይ ባህር አካባቢ የሲዩዝ ካናዳ አለ ከፍተኛ ተጽዕኖ ፈጣሪ ሀገር ነች ከዛም የተነሳ እንግዲህ የአሜሪካና የግብፅ ወዳጅነት በጣም ጠንካራ ነው ለዚህም ይመስላል እንግዲህ ኢትዮጵያን ገፍተው ግብፅን የያዙት ነገር ግን ሙሉ ለሙሉ ከኢትዮጵያና አሜሪካ ተገፋፍተዋል ማለት አይቻልም በጸጥታው ላይ በሶማሊያ በአልሸባብ ላይ በብዙ ጉዳዮች ላይ ጠንካራ የሆነ ስራ ነው የሚሰራ ወገንተኝነቱ ነው አሁን ኢትዮጵያኖች የምናየው ለዚህ ቴብል እንዲሆን ያድርገን ያመጣ ነው ከማንጋ ነው የበዛው ከግብጽ ጋር ነው እሱ ደግሞ ባላንስ መደረግ የሚችል ኢትዮጵያን በቀጠናዊ ያላት አያልነትና እና ደግሞ ተሰሚነት አንጻር የምችል ሀገር አደለችም ከማለት አንጻር ነው ትራምፕ የሚከተሉት አካሄድ ጥሩ አይደለም ለማለት ነው እንግዲህ ከሶስት ሀገራት አንፃር ደግሞ ዋናውን እና ትልቁን እኔ የቻይናን የሩሲያን እና የኢራንን ጉዳይ የሚየ ቱርክም ትገባለች በእርግጥ ግን አንጻር ደግሞ አሜሪካ ምን ትመስላለች የሚለውን በእርግጥ ምርጫውን እንዴት ቀድም ስትጀምር እንዳነሳው እንግዲህ የአሜሪካ ምርጫ የዓለም ምርጫ ነው ግሎባል ነው የሚባለው በቃ የዓለምን ጉዳይ ሼፕ የሚያደርግ ነው የሚቀየር ነው በተወሰነ መልኩ ቻይና ማንም መጣ ማንም የሚቀይርልኝ ነገር የለም እያለች ነው ሞር ግን ይሄ ትሬድ ባላንሱን ሞር አሪፍ የሚያደርገው ፕሬዚዳንት የተሻለ ነው ነው የምትለው ግን የምትከተለው እንደ ሀገር አጠቃላይ ፖሊሲ ከአሜሪካ ጋር ያላትን ግድድር ነው የምታየው ወደ ኢራን መሄድ እንችላለን ኢራን በመካከለኛው ምስራቅ ያላትን ተሰሚነት በትራምፕ ጊዜ በባራክ ኦባማ ሊሄዱ አካባቢ መጨረሻ ላይ የኒክሌል ዲል ነበረ ይሄ የዩራኒየም ማብል ለፓወር ብቻ ለጦር ሳይሆን ለፓወር እንዲሆን የዩራኒየም ማብል ፈቃደኝነት የሳንክሽን እንዲነሳላት እንደገና ደግሞ አሁን ትራምፕ ያመጡባቸው የመካከለኛው ምስራቅ ከእስራኤል ጋር ያለው ፍልስጤም ጋር ያለው ይሄ ዲል ኦፍ ጉዳይም ትራምፕ ስላመሰጡ ስላነሱ እንደ ሌላ ነገር ነው እያነሳች ያለችው ኢራን ምክንያቱም የአካባቢውን የበላይነት እሷ እየተቆጣጠረው ስለዘለቀች አሁን በአካባቢው ጫና የሚያሳድር ሌላ ሀገር እየተፈጠረ ነው ያ ደግሞ እስራኤል ነው እስራኤል ደግሞ አሁን በትራምፕ ገፊነት ወይም ደግሞ ከጀርባ መሪ ሆኖ ነው የመጣ ያለው ከነ እና ይሄ ማለት ደግሞ ለኢራን ከሳውዲ ጋር ያላትን ባላንጣነት እናቃለን ይሄን ሁሉ ያጣሽ ነው እንግዲህ ትራምፕ ሞር ከሳውዲ ጋር ጥሩ ሆኖ ነው የመጡት ከሌሎች አሜሪካን ፕሬዚዳንቶች ከሚያደርገዋቸው በላይ ከኢራን ከእስራኤል ጋር ጥሩ ሆኖ ነው የመጡት ስለዚህ ለኢራን ይሄ ህልውና አስቸጋሪ ሆኗል ማለት ነው ይሄንንና በተለያዩ ምክንያቶች ኢራን በግልጽ የምትናገረው በቃላቀ የመንግስት ቃላቀ አቀባይ የሚናገረው እኛ ጆ ባይደን ነው የምንመርጠው ወይም ደግሞ ጆ ባይደን ይመጣል ብለን ነው የምናስበው እያሉ ነው ከዛ የቻይናን በተመለከተ እንግዲህ አንድ የሻንጋይ ዩኒቨርሲቲ አለም አቀፍ ግንኙነት ዲን ያሉት ያንግ ሾየን ቶንግ ይባላሉ እሳቸው ቻይና ትራምፕ ይጎዳናል ብለው እንደ አጠቃላይ ያምናሉ ገሚሶቹ ነገር ግን እኔን መሪዎቹ የቻይና ማን ይፈልጋሉ ብለችሁ ብጠይቁኝ ትራምፕ ዳግም እንዲመረጥ ነው ጆ ባይደን ቢመረጡ በጣም በቻይና ላይ ከፋ ጉዳት ነው የሚያደርሱት ትራምፕ ካደረሰው በላይ ነው ሊሆን የሚችለው ስለዚህ የቻይና ባለስልጣናት እስካሁን ማንን እንደሚደግፉ ይፋ ባያደርጉም በግልጽ ባይናገሩም የሀገሪቱ ቴሌቪዥኖች እንግዲህ የተለያዩ ትንታኔዎችን ይሰጣሉ ግን አሁንም ዶናልድ ትራምፕ ቢያሸንፉላቸው ይወዳሉ ባይደንን አሁንም በጥርጣሪ ነው የተመለከቷቸው ከትራምፕ የባሰ ጉዳት ሊያደርስብን ይሆን የሚል ከፍተኛ ስጋት አላቸው የኢራንን በተመለከተ ሙልጭ አለ ነው እንግዲህ ኢራን ጆ ባይደን እንዲያሸንፉ ትፈልጋለች በቅርቡ ደግሞ ፍቢያ የአሜሪካ የወንጀል ምርመራ ቢሮ ባወጣው መረጃ መሰረት የአሜሪካ ምርጫ ውስጥ አልቃ ለመግባትም የሳይበር ጥቃት ለማድረስ ከኢራን እና ከሩሲያ እንዲ አይነት ሁኔታ መሞከሩን እየገለጸ ይገኛል እና ግን ተስፋ የቆረጡ ነው የሚመስለው የሀገሪቱ ቴሌቪዥኖች ህብረተሰቡ አሁንም ትራምፕ እንደሚያሸንፍ አምነው እየሄዱ ነው የሚገኙት ለዚህም ራሳቸውን እያዘጋጁ ነው የሚሄዱት ጆ ባይደን አያሸንፍም ብለው የደመደሙ ይመስላል ነው ሪፖርቱ እያመለከተ እንግዲህ ባለፈው 2016 ምርጫ በሂላሪ ክሊንተን እና በትራምፕ መካከል የነበረውን የምርጫ ፉክክር የሩሲያ እጅ በሰፊው እንደገባበት ተጠቁሟል ወይም ደግሞ ይነገር ነበረ በተለይ ደግሞ ፌክ ኒውስን ከማለት ከማሰራጨት አንጻር በአሜሪካ ምርጫ ላይ ከፍተኛ የሆነ ተጽዕኖ ማሳደሩም ይታወቃል ከዚህ ውጭ ቻይና ከአሜሪካ ጋር ያላት ተጠቃሚ የሆነችበት ነባር በተለይ ደግሞ ከ1972 ከፕሬዚዳንት ኒክሰን ጀምሮ የገባችበት ይሄ ቲር ታር ፎርታር የሚባል የንግድ ስምምነት ነበረ ቻይና ልክ እንደ አፍሪካ ሀገር ወደ ጉድስ የሚባለውን እንትኖች ስታስገባ የቀረጥ ነፃ ነበረ እና ከፍተኛ ተጠቃሚነት ነበረ እስከ ዛሬ ድረስ እንግዲህ ላለፉት አ ከ40 አመት በላይ እና አሁን በትራምፕ ዘመን የቀረ ነው አሁን አንድ ግልጽ ያለው ነገር አለ ቻይና እንደ መንግስት ፖሊሲ ትራምፕ መጣ ጆ ባይደን መጣ ለእኔ እንደ ሀገር ፖሊሲ ተገዳዳሪ ነው ሞር ባላንስ የሚያደርግልኝ ነው መፈልገው ትላለች ከዚህ ውጭ ደግሞ ሌሎችንም ጉዳይ ተሰማለ ግን በዚህ ትራምፕ ባመጣው የትሬድ ባላንስ የትሬድ አግሪመንት ወይም የትሬድ አዲስ ህግ ወደ 362 ቢሊዮን ዶላር ነው የታሪፍ ትርፍ ለአሜሪካ ያስገኙላት ይህም ባለፈው አንተም ባለፈው ሳምንት ማንስተ ነው ነበር ትዝ ካለህና ሞር ፕሬዚዳንቱ ከሌሎች ዓለም ጋር ከገነቧቸው ለአሜሪካን ካመጡላቸው ጥሩ ነገሮች ይልቅ ቻይና ጋር የፈጠሩት የትሬዱን ባላንሱን ጥሩ ማድረጋቸው ከፍተኛ ትርፍ አስገ ህዝቡ ማውቀው እየደገፏቸው ነው የሚል ነገር አለ አይደለ ይህንን ነው እንግዲህ ቻይና አሁንም ትራምፕ መጣ ባይደን መጣ እንደ ሀገር ይሄ ልትል ትችላለች ግን ትራምፕ ብዙ አሳጥቷታል ትራምፕ ብዙ አሳጥቷታል ከፍተኛ ነው እንግዲህ ከንግዱ ጋር ተያይዞ ውጥረት ውስጥ ነው ያሉት ሁለቱ ሀገራት የሩሲያን ጉዳይ ስንመለከት ጉዳይን ስንመለከት እንግዲህ የትራምፕ ደጋፊ ነች ሩሲያ አሁንም ቢሆን ባለፈውም ቢሆን የሩሲያን ደግፋ ነው የምትንቀሳቀሰው የዲሞክራቲክ ተመራጮች ብዙ ጊዜ የሰብአዊ መብት ላይ ዲሞክራሲ ላይ ትኩረት ያደርጋሉ በዚህም ሳቢያ ይመስላል የሀገሪቱ መገናኛ ብዙሀን እንግዲህ ጆ ባይደንን በማብጠልጠል ተጠምደዋል ትራምፕን ይደግፋሉ ነገር ግን ትራምፕን መጥቶ የሩሲያንና የአሜሪካ ግንኙነትን ከምርጫው በፊት ሲሞጋገሱ ነበረ የዛሬ አራት ዓመት በፊት ነገር ግን ወደ ስልጣን ከመጣ የአሜሪካ አቋምን ይዞ ሀገርን መምራት ስላለበት ለሩሲያ የተለየ ነገር አላደረገ ሁለቱ ሀገራትም በባላንጣነት ነው የቀጠሉት ግን ትንሽ ለዘብ ብለው አሜሪካ ከቻይና ጋር ያላትን ፉክክር ያጦዘው ይመስላል ዶናልድ ትራምፕ ከሩሲያ ወደ ቻይና የተመለሰበት ንግዱ ላይ ብሩ ላይ ገንዘቡ ላይ ያተኮረበት ሁኔታ ነው ያለው እና አሁንም እንግዲህ ትራምፕ ደጋፊ ነች ሩሲያ ዲሞክራቶችን ብዙም አታበረታታም እንደዛ ይመስላል አሁን ማሰላለፍ ያ ሩሲያ እንግዲህ በተለይ ደግሞ የሳይበር ጥቃት አንጻር ላይ ነው ሰፊ የሆነ በአሜሪካ ምርጫ ላይ ተጽዕኖ ማሳደር ትችላለች እየተባለ የሚጠበቀው በተለይ ደግሞ ሶሻል ሚዲያ ላይ ፌስቡክ በርካታ ፌክ አካውንቶች ተከፍተዋል በሩሲያ ሳይበር ጥቃት ውስጥ ያሉ የተባሉ የአሜሪካንን ምርጫ ፍክክር ሊቀይር የሚችል በእርግጥ አሜሪካኖች አሁንም እያሉ ያሉት ሶሻል ሚዲያ በተለይ ደግሞ ፌስቡክ በአጠቃላይ ይቁም የምርጫ ጊዜ ውስጥ ከሚያቆም እየተባለ ነው ግን ተጽዕኖ እንደሚያሳድረው ሁሉ ደግሞ መልካም የሆኑ ኢንፎርሜሽን ከመለዋወጥ ያለው ደግሞ ጥሩ የሆነ ተጽዕኖም ይታወቃል ና የፌስቡክ መስራች ማርክ ዙከንበርግ እንግዲህ የሚለው ለዚህ የሚረዳንን አንድ የራሱን የሆነ ፓኬጅ ወይም የራሱን የሆነ ነገር አምጥተናል ይህም ደግሞ ፌክ ኒውሶችን ፌክ አካውንቶችን የሚቆጣጠር ነገሮችን ያመቻችን ነው እና ከመዝጋቱ ይልቅ ይላል ሩሲያም ይህን ነው ተስፋ የምታደርገው እንግዲህ በአሜሪካ ምርጫ ላይ እጇን አስገብታ የሳይበር ጥቃት በማድረስ ከዛሬ አራት አመት በፊት የነበረውን የሂላሪ በስተመጨረሻ እንግዲህ ቅድም ሳናነሳ ያለፍ ነው የአሜሪካ ምርጫ ላይ አሁንም ናሽናል ፖል ያነሳውን ነገር ማየት እንችላለን አደለ የጆ አሸናፊነት ናሽናል ፖል ከወዲሁ 27 ሚሊዮን ህዝብ ፕሪ ኢሌክሽን መርጧል ከዚህ 27 ሚሊዮን ድምፅ ውስጥ ደግሞ የጆ አሸናፊነት ነው እየተናገር ያለው የአገር አቀፍ ፖልን የሚያነሳው ድርጅት ማለት ነው ግን ይሄ ናሽናል ፖል ከዚህ በፊትም የሂላሪ ክሊንተንን ማሸነፍ ያወጀ ነበር ወይም ደግሞ ቀድሞ የተነበ የነበረ ግን በስተመጨረሻ የኋላ የኋላ የትራምፕ አሸናፊነት የመጣበትም ጊዜ እናውቀዋለን ና አሁንም የጆ ባይደን አሸናፊነት ቢነገርም መጨረሻ ላይ ግን እንደ ኢራን እንደ ሩሲያ የሳይበር ጥቃትን አካተው የትራምፕን አሸናፊነት ሊያመጡት ይችላል የተባለ እየተነገረ ነው ምርጫው በጣም አስቸጋሪ ምርጫ ና ፉክክሩ የጦዘ ምርጫ ይሆናል ብዬ ገምታለሁ እኔ ከባለፈው አመትም እንደ ባለፈው አመት በከፍተኛ ሁኔታ ሊያሸንፉም አይችልም ካሸነፉም ትራምፕ እንግዲህ በጠባብ ውጤት ምናልባት ሊያሸንፉ ይችላሉ አሁን ትልቁ ትልቁ በአገሪቱ ውስጥ መከራከሪያ የሆነው በመጨረሻው የቴሌቪዥን ክርክርም የኮሮና ቫይረስን በተመለከተ ነው ህዝቡ ስጋት ውስጥ ነው ከስጋት አልወጣም የሚያሸጋግረው መሪ ይፈልጋል በዶናልድ ትራምፕ ያለው መተማመን ደግሞ ዝቅተኛ ነው እየወረደ ነው የሚሄደው እንደ ድሮ ይሄ የኮሮና ቫይረስ ባይከሰትና መደበኛ የሆነ ምርጫ ቢካሄድ በአሜሪካ ውስጥ ያለምንም ጥርጥር ዶናልድ ትራምፕ ያሸንፉ እንደሚችሉ እንግዲህ ግምቶች ያሳያሉ ለዛ ደግሞ ማሳያዎቹ ኪስ የሚገባ የገንዘብ ነገርን የታክስ ነገርን የአሜሪካንን ኑሮ የመለወጥ ነገርን የንግዱ ጉዳይ ላይ በገንዘብ ደረጃ ያሉ ስራዎችን ሰርተዋል ህብረተሰቡን ተጠቃሚ ከማድረግ አንጻር በዛም ሊያሸንፉ ይችላል አሁን ግን ይሄ የኮሮና ቫይረስ ስላለ እንደኔ ግምት በጠበበ ውጤት ስም ቢሆን ጆ ባይደን ምርጫውን የሚያሸንፉ ይመስለኛል በአሜሪካ ምርጫ ማለት መልካም እንግዲህ የአሜሪካ ምርጫ አለም ምርጫ ነው ብለናል ስንጀምር የግሎባል ኤሌክሽን ነው የአለምን ነባራዊ ሀቅ የሚቀየር ሁነትን የምናይበት ይሆናል እንግዲህ እሱን ሌላ ጊዜ ደግሞ ሳምንትም እንደዚሁ የሚያልቅ አደለም በሰፊው እንመለስበታለን ወደ አዘርባጃን ና አርሜንያ እንምጣ እንግዲህ የአዘርባጃን አርሜኒያ በቀጠናው ሀገራት ጎረቤት አማቾች የነበሩ ሀገራት ናቸው

ሁለት ሀገር ሁነ ወጥተዋል አው እንግዲህ ባለፈው ሳምንት ነው ጦርነት የተጀመረው ግን ናጎርኖ ካራባህ የሚባል አንድ ግዛት አለ በዚህ ግዛት ይገባኛል ነው አለም አቀፉ መንግስት ለአዘርባጃን ነው ይህን ግዛት የሰጠው ሩሲያን በዚህ የመሰከረች ነው ግዛቱ ነባሪ አዘርባጃን ክልል ውስጥ የሚገኝ ግዛት ነው አሁን ደግሞ አርሜኒያ የምታነሳው ነገር አለ በቀጠናው እንደዚህ አይነት ጉዳዮች ሰፊ የሆነ ትንታን የሚሰጥባቸው ጉዳዮች ናቸው በተለይ ደግሞ ከ1930 ከ ባ የቱርክእና የአርሜንያ የቱርክ በአርሜኒያ ላይ የወሰደችውን ጄኖሳይድ ማንሳት ችላለ ራሽያ ስትወጣ አለም አቀፍ እውቅና የተሰጠው ይሄ ግዛት እነማን ናቸው ነዋሪዎቹ አሁን ውስጥ ያሉበት ህዝቦች እነማን ናቸው የሚለውን እንደ ክልል የአዘርባጃን ክልል ሊሆን ይችላል ግን ደግሞ ነዋሪዎቹ እነማን ናቸው አርሜኒያን በዚህ ይገባኛል ትላለች ሁለተኛ ደግሞ በአካባቢው ሀገራት የሚገኝ ከአዘርባጃን ወደ አውሮፓ የሚተላለፈው ነዳጅ ዋነኛው ነው ይባላል በዋናነት የሚጠቀሰው እንደውም እሱ ነው ምክንያቱም ለአውሮፓ ገበያ የሚቀርበው የቱርክና የአዘርባጃን ነዳጅ ማተላለፊያ ቦታ ከዚህ ከናጎርኖ ካርባህ ከሚባለው ግዛት በትንሽ ነው የሚረቀው ስለዚህ ያንንም የመጠቅለል ያንንም የቀጠናውን ሀያልነትና የቀጠናውን ትልቅ ጥቅም የማግኘትም ጉዳይ ነው እንጂ ደረቅ መሬት ፍለግ አይደለም ነው እንግዲህ የተባበረው መንግስታት ድርጅት በዚህ ጉዳይ ላይ ተስማምተው መፍትሄ እንዲመጣ እየመከረ ይገኛል የአርሜኒያም ደግሞ ይህንን ሪዞሉሽን ይህንን ፋየር ። የተኩስ አቁም ስምምነቱን ቢብላ ጀምራለች ነው የሚባለው ራሻ አደራዳሪነት የተጀመሩ ነገሮች ነበሩ ግን በአካባቢው ላይ ያለው ኢኮኖሚ ፖለቲካ ና ብዙ ጉዳዮችን የሚቀየር ነው ይሄ ጦርነት ናጎርኖ ካራባ የተባለው ግዛት የደመሬት ነው ማለት ይቻላል ለበርካታ አመታት እዛ አካባቢ ላይ ግጭት ነበረ ጦርነት ነበረ ቀደም ሲል እንዳልከው የአርሜኒያን የዘር ማጥፋት በቱርኮች የተፈጸመበት ቱርክ ባታምንም አርሜኒያና ቱርክ አሁን ሁለቱ ሀገራት እንደ ሀገር ዲፕሎማሲ ግንኙነት የላቸው ምንም አይነት ግንኙነት የሌላቸው ሀገራት ናቸው አርሜኒያ ያንን የዘር ማጥፋት ድርጊት ቱርክ አምና ይቅርታ መጠየቅ አለባት ትላለች ቱርክም አልፈጸምኩትም የምትል ሀገር ነች ሁለቱ ሀገራት እንግዲህ ይሄ ናጎርኖ ካራባ የተባለው ቦታ ላይ የአርመን እና የቱርክ ሙስሊም ማህበረሰብ የሚኖርበት ስፍራ ነው ቱርክም በአንድ ወገን ጉዳዩ ይገባኛል እንደማለትም ይመስላል በጦርነቱ እንግዲህ እኔ ጎልቶ የጣ ቱርክ ጉዳይ ይመስለኛል ቱርክ በአካባቢው ላይ ያላት ሚና አዘርባጃንን እየደገፈ ትሰለፋለች በግልጽም ተናግረዋል አርሜንያ የሩሲያ ድጋፍ አላት ኢራንም በዛ አካባቢ ላይ ፍላጎት አላት አርሜንያን የመደገፍ ቱርክና ሩሲያ የሚያደርጉት ጦርነት ብሎ መቅጠር ይቻላል ሁለቱን ሁለቱ ሀገራት እንግዲህ በዚህ ግዛት ላይ ብቻ አይደለም በሌሎች ሀገራት ላይም በሊቢያ ብንመለከት አሁን የትሪፖሊ መንግስትና የዋና ከተማ ሊቢያ ትሪፖሊ ቪንጋዚ የሁለቱ ሀገራት አንዱ አለም አቀፍ እውቅና ያለው ነው በዚኛ ይደገፋል አንዱ ደግሞ ወደ ሲርጥ ነው ወደ ቤንጋዚ የሄደ ሀይል ነው በሩሲያ ይደገፋል እና ሩሲያም ላይ ተመሳሳይ ነገር አላቸው ሁለቱ ሊቢያ ላይም ተቃርነው ነው የቆሙት ሩሲያና ሊቢያ እና ቱርክ ሊቢያ ላይም በተቃራኒ ቆመዋል እዚህም አርሜኒያ አዘርባጃን ላይ በተቃራኒ ቆመዋል ሶሪያ ላይም በተቃራኒ ቆመዋል ሩሲያና ቱርክ አሁን ቱርክ የምትጠቀመው ስትራቴጂ በአለም ላይ እየገነነች እየመጣች ይመስለኛል ከትንሽ ጊዜ በኋላ አሁን ብትመለከት በምስራቅ ሜዲትራንያን ውስጥ ከግሪክ ጋር የገባችበት ውዝግብ አለ ያው ዝግብ ፈረንሳይ ጭምር አሸማግለውም ቢያለ እየተመለከተነን በአፍሪካ ውስጥም ያላት እጅ ከፍተኛ ነው ቱርክ አሁን እየሰራች ጎረቤት ሶማሊያም ጭምር በሌሎች ሀገራትም ጭምር ሰፊ ስራዎችን እየሰራች ትገኛለች እና በዚህም በአዘርባጃን ና አርሜንያ ጦርነት ውስጥ ቀጥረኛ ወታደሮችን ሁሉ ከሶሪያ በማስመጣት የአዘርባጃን በመደገፍ አርሜኒያንን እንዲወጉ አድርጋለች ይህን ደግሞ የቢቢሲ አረብኛ ክፍል ጋዜጠኞች አረጋግጠናል ያዚድ የሚባሉ ጎሳዎች አሉ በሶሪያ ውስጥ በኢራቅ ውስጥ የሚገኙ እነሱንም ጭምር ቅጥረኛ ወታደሮችን በመግዛት የመደገፍ ስራዎችን እየሰራ ትገኛለች ያ ሁኔታውን ያከረረው የሁለቱ ሀገራት አጣልቃ ገብነት የሁለቱ ሀገራት የሩሲያ ና የቱርክ በተቃራኒ መቆም ይመስለኛል ሌላው ደግሞ ከሁለቱ ጀርባ ያሉት ተብሎ የሚታሰበው የሩሲያ ና የኔቶ ጉዳይ ፍጥጫ ዋናው ጉዳይ ነው በእርግጥ ሩሲያ ለሁለቱ መሳሪያ ታቀርባለች አሁንም ለአዘርባይጃንም ለአርሜኒያ መሳሪያ ታቀርባለች እንደገና ደግሞ የአዘርባጃን አመታዊ ለመሳሪያ የምታውለው እና አርሜኒያ የተመጣጠነ አይደለም አዘርባጃን በቅርቡ በጣም ሀብታም እየሆነች ያለች በነዳጅ እየበለጸገች ያለች ሀገር ነች ግን ደግሞ በተለይ ደግሞ በኢሮሲኒያ የሚባለው የኢኮኖሚ ህብረት አለ የሩሲያን እና የኤዥያን ያቀፈ የኢኮኖሚ ህብረት አለ ይሄ የኢኮኖሚ ህብረት ደግሞ የሚፈልገው ቅድም ካል አካባቢ ለአዘርባጃን ነዳጅን እያወጣ ወደ አውሮፓ የሩሲያም ነዳጅ ወደ አውሮፓ የሚሄድበት መንገድ ነው ከዛ አንፃር ትልቅ እንድንታይ የተሰጠው ነው ሌላው የቱርክ ደግሞ ከአዘርባጃን ጋር ያላትም ነገር አለ ቅርበት ሃይማኖታዊ ቅርበት ባህላዊ ቅርበት ያላቸው አሉ እና በቀጠናውም ከፍ ብሎ የመታየትም ፍላጎት አለ ስለዚህ እዚያ አካባቢ ላይ አሁን የሚታየው የሀይል ሹኩቻው በሁለቱ ሀገራት ብቻ አይደለም የኔቶ ፍላጎት አለ ከሩሲያ ጋር ያለውን ጉዳይ እናቃለን እሰጥ ገባው እንደገና ደግሞ እነዚህ በአካባቢው በኢኮኖሚ ህብረት የያዙ ሀገሮች አሉ የቱርክ ደግሞ ከአዘርባጃን ጋር ያላት ባህላዊና ሃይማኖታዊ ቅርበት እንደገና ደግሞ አንድ ቋንቋ ይናገራሉ መሰለኝ ወዳጅ ከመሆን አንጻር ጉዳዩ ትልቅ እንድምት አለው አንድ ጉዳይ እናንሳና እና የዛሬ ትንታኔያችን እናበቃለን ከዚህ ጉዳይ ጋር ምናልባት አንድ ጸሀፊ ያሉት የአሜሪካ ዝምታን ነው በዚህ በአዘርባጃን እና ጉዳይ ላይ እስካሁን አሜሪካ ጣልቅ አልገባችም አቋማንም አላሳያችም ያ ነገርም ቫይኩም ፈጥሯል እዛ አካባቢ ላይ ክፍተትን ፈጥሯል እና ሁኔታው በአግባቡ እንዳይቋጭና በሽምግልናም እንዳይፈታ ያደረገው የአሜሪካ ዘመታ ነው የሚል ሀሳብም የሰነዘሩ አንድ ተንታኝንም ተመልክቻለሁ ይመስላል እንግዲህ የተባበሩ መንግስታት የራሱን መፍትሄ እየጠቆመ ይገኛል ሁለቱ ሀገሮች ወደ ሰላም የሚመጡበትንም መንገድ ከዚህ በፊትም በዜናዎቻችን እየገለጽ ነው አሁን ደግሞ ጉዳዩ የተኩስ አቁም ስምምነት ከተፈራረሙ በኋላ አንዱ ሀገር በአንዱ ሀገር ላይ ጀምሯል እኔ ያደለሁም የሚልም መወቃቀስ እያየን ነው ግን በአካባቢው ላይ የመካከለኛው ምስራቅን የፖለቲካ ትኩሳት ወደ ሌላ አቅጣጫ የወሰደ ጉዳይ ነው የዚህ የአርሜኒያ ና የአዘርባጃን ጦርነት ማለት ነው በሚቀጥለው ሳምንት ደግሞ እንደዚሁ ሰፊ ጉዳዮች ዳሰን ወደ ተመልካቾቻችን የምናመጣ ይሆናል ማለት ነው ውድ ተመልካቾቻችን እንግዲህ ለዛሬ ፕራይም ትንታኔ ይህን ይመስላል ከሀገር ውስጥ ከውጭ አንኳር ያላቸውን ጉዳዮች ዳሰን እንደዚህ ከእናንተ ጋር ቆይታ ያደረግንበት ዝግጅት ይህን ይመስላል ነይ ዘላለም መሉ ከአሳየናቸው ጋር አብሬ በመሆን በሚቀጥለው ሳምንት እስከምንገናኝ ቸርን Hors <small>